ብያችኋለሁ በሌላ ስራ መጥቻለሁኝ ዛሬ ደግሞ በጣም ቀላል የሆነ በድስት በቀላሉ ልንሰራው የምንችለው muffin ነው ይዤላችሁ የመጣሁት ማለት ነው ወይም ደግሞ በአገራችን ተቆራጭ ነው የሚባለው ስሙን አላውቀውም በአማርኛ በጣም ቀላል የሆነ ኦቨን ሳያስፈልገን በድስት ነው የምንሰራው ማለት ነው ልጆቻችን ከትምህርት በሚመጡበት ጊዜ ብዙ ጊዜ ያው ስናክ መስጠታችን የማይቀር ነው ስለዚህ ለልጆቻችን እንደ ስናክ አድርገን እንደ ቁርስ ራሱ ሊሆን የሚችል የተለያዩ ነገሮች ልንሰራው የምንችለው muffin ነው ማለት ነው የምንሰራው ልጆቼ አፍተር ስኩል የሚበሉት በጣም የነሱ ፌቨራይት የሆነ muffin ነው ማለት ነው በጣም እንደምትወዱት እርግጠኛ ስለሆንኩኝ ነው ይዤላችሁ የመጣሁት እና ነው በጣም ቀላል ስለሆነ በተለይ ኢትዮጵያ ለምትኖሩ ሰዎች ኦቨን ለሌላችሁ ሰዎች በጣም ቀላል መፍትሄ ነው ብዬ ስላሰብኩኝ ነው ይዤላችሁ የመጣሁት በጣም በጥቂት ግብአቶች ነው የምንሰራው በአብዛኛው ቤታችሁ ውስጥ በሚገኝ ነገር ነው የምንሰራው ማለት ነው ወደ ስራው እንሂድ ኦኬ እዚህ ጋር እንደምትመለከቱት የሚያስፈልጉኝ ነገሮች በሙሉ አዘጋጅቻለሁኝ ነጭ ፍርኖ ዱቄት 1 ኩባያ ያስፈልገናል ነፍቼ አዘጋጅቻለሁኝ እዚህ ጋር እንደምትመለከቱት እዚህ ጋር ደግሞ ስኳር አዘጋጅቻለሁኝ ግማሽ ኩባያ ስኳር ወይም ደግሞ 1/2ኛ ኩባያ ማለት ነው እንደ የፍላጎታችን መቀነስ እንችላለን 3 የሾርባ ማንኪያ ደግሞ ወተት ለብ አድርጌዋለሁኝ ቅዝቃዜውን አጥፍቼዋለሁ 1 የሻይ ማንኪያ ቫኒላ ኤክስትራክት 2 እንቁላል ከፍሪጅ እንደወጣ ሳይሆን ቅዝቃዜውን ማጥፋት አለብን ትኩስ ውሃ ውስጥ ከተን ቅዝቃዜውን እንዲጠፋ ማድረግ እንችላለን እዚህ ጋር ደግሞ ኮኮ ፓውደር አለን 1 የሻይ ማንኪያ ኮኮ ፓውደር 1 የሻይ ማንኪያ ደግሞ ቤኪንግ ፓውደር 1/4ኛ ኩባያ ደግሞ የኮኮናት ዘይት ነው የምጠቀመው ያላችሁን አይነት ዘይት ግን መጠቀም ትችላላችሁ በጣም የሚያስፈልጉን ግብአቶች እነዚህ ናቸው አሁን ደግሞ መስራታችንን እንጀምራለን እሺ መጀመሪያ ምን ጀምረው እንቁላላችን ነው ከዛ እንቁላላችንን ለአንድ ደቂቃ የሚሆን በመምቻችን እንመታዋለን ለአንድ ደቂቃ የሚሆን እንደዚህ ከመታነው በኋላ ከዛ ስኳራችንን እንጨምራለን ስኳርና እንቁላላችንም ለአንድ ደቂቃ የሚሆን ከመታነው በኋላ ከዛ ያዘጋጀነው ዘይት እንጨምራለን ሁሉንም በአንድ ጊዜ መጨመር የለብንም ለየብቻ እያደረግን ነው መምታት ያለብን በተራ ማለት ነው ከዛ አሁን ደግሞ ቫኒላችንን እንጨምራለን 1 የሻይ ማንኪያ ቫኒላ ነው የምንጨምርበት እንደዚህ በደንብ ከመታነው በኋላ ልክ እንደዚህ በመታዩት መልኩ እንደዚህ አይነት ይሆናል ማለት ነው ያያችሁት እስካሁን ድረስ ዱቄታችንን አልጨመርንም ካሁን በኋላ ይሄንን መምቻ እንፈልገውን በእጃችን ነው የምንጠቀመው ስለዚህ ወስደዋለሁ ከዚህ ጋር አነሳዋለሁ ከዛ ዱቄታችንን እንጨምራለን ቤኪንግ ፓውደራችንን እንጨምራለን ከዛ ቀስ ያለን ነው ገልበጥ የምናደርገው ብዙ አናሻው ብዙ አናማስለው ማለት ይሄ በርከት አድርጋችሁ መስራት ከፈለጋችሁ ያው ሬሲፒውን ደብል ማድረግ ነው መጠኑን እንዳለ ስክሪኑ ላይ አድርጌላችኋለሁ እንዳያችሁት ከዛ አሁን እያየን ወተታችንን ጠብ ያደረግን እንቀላቅለዋለን ለማፈን የሚሆን ብዙም ያልቀጠነ ብዙም ያልወፈረ ቴክስቸር ሲመጣልን ወተታችንን ጠብ እናደርጋለን ማለት ነው
ይሄው ልክ እንደዚህ ሆኖልኛል ጥሩ ደረጃ ላይ ነው ያለው ከዚህ በላይ አላቀጥነው በቃ ከበቂው በላይ ነው ማለት ነው ልክ እንደምንፈልገው ነው ከዛ አሁን ደግሞ ይሄን እዚህ ጥግና ይዘውና ቀጣዩን ነገር እንሰራለን እዚህ ጋር መጀመሪያ ኮኮ ፓውደራችንን ወተት በትንሽ ያደረገን እንቀላቅለዋለን ልክ ቴስት እናደርገዋለን ማለት ነው ከወተት ጋር ለመቀላቀል ትንሽ ጊዜ ይወስዳል ልክ እንደዚህ ሲሆንልን ከዛ ከዚህ ላይ ደግሞ ወስደን እንጨምርበታለን እንደዚህ አድርጌ ይሄው ልክ እንደዚህ ሚክስ አድርጌዋለሁ በኋላ እንዳያስቸግረን ልክ እንደዚህ የሚወርድ መሆን አለበት ስንጨምቀው እንዲጨመቅልን ማለት ነው ከዛ እዚህ ጋር ምን ጨምቅበት ፕላስቲክ አዘጋጅቻለሁ ቅርጽ እናወጣበት ማለት ነው በጣም ትልቅ ነበር ትንሽ ቆርጬ ቀንሼዋለሁ ከዛ እዚህ ጋር ያዘጋጀነው ኩባያ ውስጥ ይገባልናል እንደዚህ አድርገን ከዛ በኋላ እንቆርጠዋለን ጫፉን እዚህ ጋር ይቀመጥ ይሄ ከዛ ይሄው እዚህ ጋር የማፈን መስሪያዎች ያሉ በጣም ትንሽ ናቸው ትልቁ የለኝም ያለኝን ተጠቀማለሁ እንግዲህ ዛ ወረቀቶቻችን ላይ ደግሞ ይሄ ስፕሬይ እናደርግበታለን የዘይት ስፕሬይ እንዳይዝብን ማለት ነው ይጣበቃል በኋላ ማፈኑ እንዳለ ጥብቅ ነው የሚለው ወረቀቱ ላይ ስለዚህ እንደዚህ ወይ ካደረግንበት አይጣበቅም ኦኬ አሁን እንጨምራለን ማለት ነው ከወረቀቱ አልፎ እንዳይበዛብን በጣም በትንሹ ነው የምጨምረው ግማሽ ኩባያ የሚሆን በመጨረሻ ቅድም ያዘጋጀነውን የኮኮ ፓውደራችንን ከላይ እናደርጋለን ትንሽ ቀጥናለች የኔ በጣም ትንሽ ድስት ለኩሻለው እየጋለልኝ ነው ይሄንን ይዛን ለዚህ እናደርጋለን ይሄኛውንም እንደዛው ይሄን ደግሞ እንደዚህ ታያችኋል ቤት ተስፋ አደርጋለሁ ይሄንን ልክ እንደዚህ ነው የምንሄድበት ከዛ እንደዚህ ሶፋን በጣም ደስ ይላል በቃ ይሄንን ይመስላል
ድስቴ ግሎልኛል እንደነገርኳችሁ ድስቴን ጥጄ ነበር ግሏል ከዛ ይሄው እዚህ ጋር በጣም ትልቅ ሰፋ ያለ ድስት ጥጃለሁኝ ሞቋል ሳይሆን ግሏል በጣም ነው የሚያቃጥለው ስለዚህ በእጄ ማንካውም ክዳኑ ራሱ በጣም ግሏል ከዛ ከስር እንደምትመለከቱት እዚህ ጋር እንደ ጉልቻ አይነት ነገር አስቀምጫለሁኝ ዝም ብለን ወስደን ቁጭ ካደረግነው ከስር ስለሚያርብን እንዳያርብን ትንሽ ከፍ ማለት አለበት ይሄ ዳንጀረስ ነው ስለዚህ እጂ እንዳያቃጥለኝ ቀስ ብለን ማስቀመጥ ይከብዳል ለምንም ብዬ ቁጭ አድርጌዋለሁ ድስቴ ትንሽ ጠበብ ስለሚል ከዛ በኋላ እንከድነዋለን ቀስ ብለን ጥም አድርገን መክደን አለብን ድስታችን ክዳን የሌለው ከሆነ በፎይል ራሱ በደንብ ፍን ማድረግ እንችላለን በቃ ይሄው ልክ እንደዚህ ግጥም አድርገን ከድና እናበስለዋለን ማለት ነው ምንም ከስር ውሃ እናደርግበትን በራሱ በሙቀቱ ነው የሚበስለው ከ15 ደቂቃ እስከ 20 ደቂቃ ድረስ እናበስለዋለን ማለት ነው በመጨረሻ መብሰሉና ለመብሰሉ ለማየት በስቲኪኒ ወጋ አድርገን ስቲኪኒው ንጹህ ሆኖ ከወጣ በስሏል ማለት ነው ኦኬ ማፍናችን የደረሰ ይመስላል እስቲ እንየው ከፍተን በደንብ ደርሷል በቃ ቶታል ስለዚህ እናቀዘቅዘውና ቀሰርብ እናደርገዋለን ማለት ነው ሳይቀዘቅዝ እነዚህ ወረቀቶቹ ለማሳት ከሞከረን እንዳለ ነው ቆዳውን ልጦ የሚነሳብን ካፕኬኩን ይድጥብናል ማለት ነው ስለዚህ በደንብ እስኪቀዘቅዝ ድረስ እንጠብቀዋለን ማለት ነው አንድ 15 ደቂቃ ድረስ እናቀዘቅዘዋለን ማለት ነው የሰራነው ማፍን ይው መጨረሻው ይሄንን ይመስላል እንዴት እንደሚያምር ተመልከቱት እንግዲህ ልጆቻችን እንዴት ሊያስጎመጃቸው እንደሚችል ተመልከቱት በጣም ደስ ይያላቸው እየወደዱት የሚበሉት ስናክ ነው ማለት ነው እንደነገርኳችሁ ለቁርስም ሊሆን ይችላል ለተመቻችሁ ነገር ማድረግ ትችላላችሁ እንዴት እንደሚያምሩ እንግዲህ እንደምታዩዋቸው አበባ ነው የሚመስሉት እንደምታዩዋቸው ማፍናችን እንግዲህ በመተመለከቱት መልኩ ደርሷል አቀዝቅዣዋለሁ በደንብ ውስጡ እንዴት እንደሆነ ግን ቀረብ አድርጌ ላሳያችሁ የእውነት በድስት የተጋገረ አይመስልም ይሄው እንደምታዩት ያችሁት ውስጡ እንዴት ፍፍት ያለ እንደሆነ ኦቨን ለሌላችሁ ሰዎች እንግዲህ ሁነኛ መፍትሄ ይሆናል ብዬ አስባለሁ በጣም የሚጣፍጠው በእውነት ይሄንን ከወተት ጋር አስቡት ልጆቻችን ትምህርት ቤት ምሳ የሚበሉ ከሆነ እንግዲህ ይብሉ አይብሉ ምናቀው ነገር የለም ለቤት ሜዳ ትንሹ ያን ያህል ምግብ አይበላምና በጣም ያስቸግራል ቤት ውስጥ በትግል ነው የሚበላውና ትምህርት ቤት ነው ምሳ የሚበላው እንግዲህ ትምህርት ቤት ቤተሰብ በሌለበት እኔ በሌለሁበት ይብላ አይብላ እማቀው ነገር የለም እንግዲህ ጾሙን ይዋል እማቀው ነገር የለም ትምህርት ቤት ሲመጣ ግን እንዴት ተንገብግቦ ምግብ እንደሚፈልግ ልነግራችሁ አልችልምና እንደማይበላ ነው በቃ ሁሌም ምሳ እንደማይበላ ነው የሚቆጥረውና ስለዚህ ሲመጣ የሆነ ነገር ሰርች ይጠብቀዋለሁ ለስናክ ብቻ ሳይሆን ለቁርስም ይሄንን መመገብ እንችላለን ማለት ነው ለዛሬ ይዤላችሁ የመጣው ስራ እንግዲህ ይሄንን ይመስል ነበር እስከ ቪዲዮ መጨረሻ ድረስ አብራችሁ ስለቆያችሁ እጅግ አድርጌ አመሰግናለሁ እግዚአብሔር ቢልና ቢፈቅድ በሌላ ስራ የተመለሽ እስከመጣ ለዛሬ ወሰናበታችኋለሁ ሰላም ሁኑልኝ